ምን ያህል እንደናፈቀኝ ልነግርህ አልችልም። ወይ ምን ያህል እንደናፈቀኝ ልነግርህ አልችልም። እኔም በጣም ናፍቀሽኛል ከምሬ ነው። እኔም ናፍቀሽ ነበር ከምሬ ነው። ደግሞ በጣም አምሮባል። ይቺ ሴትዮ አመሰግናለሁ ስሊማን። ኤውሊስ ፍሊስ ከእንግሊዝ የመጣች ጓደኛው ነች። አባትሽ እንግሊዝ እያለ አልፎ አልፎ ይገናኙ ነበር። እና እንዲሁም ደግሞ የወይዘሮ ፍሊስ ባለቤት ጓደኛሞች ናቸው። አብረው ይሆኑ ነበር። ለምንድን ነው እዛ ጋር የቆማችሁት? ቆይ ጠየቃችኋት እንዴ? ዛሃራ እኛም በማግኘቷ በጣም ደስ ብሏታል። እርግጠኛ ነሽ? ፊሊዝ ከልጅ ጋር ተዋወቂ። ዴኒዝ። ውይ ልጅ፣ ይቺ ቆንጅዬ ልጅ ነች። በጣም ቆንጅዬ ነች። እንግሊዝ እያለን አባትሽ ስለ አንቺ በጣም ያወራ ነበር። ውይ ቆንጅዬ ነች። ፊሊዝ እባላለሁ። ስለወኩሽ ደስ ብሎኛል። እንዴት ነሽ ማሪ? እንኳን ደህና መጣሽ። ሰላም ስላገኘኋችሁ ደስ ብሎኛል። እኔም ደስ ብሎኛል። ወይዘሪት ባህር የዴኒዝ ሞግዚት ነች። ውይ በጣም ደስ ይላል። ነይ ግቢ፣ አረፍ እንበል። ነይ ናዝሊ። እቺ ሴትዮ ለምንድን ነው የመጣችሁ? ለስራ ነው የመጣችሁ። ከፕሮጀክቱ ጋር የተያያዘ ይመስላል። እና ታዲያ ለዚህ ነው ከእንግሊዝ ድረስ እዚህ የመጣችሁ? ከባለቤቷ ጋር ተለያይታለች። ምናልባትም ወደ ቱርክ የተመለሰችው ለዚህ ይሆናል። ይቅርታ። ምን? ውይ ልጅ በጣም ቆንጆ ነሽ። በጣም ወድጃታለሁ። በጣም ነው የማመሰግነው። እሺ እንዴት ነሽ ግን? ደህና ነኝ። አንተም ደህና ትመስላለህ። እንግሊዝ በነበርክበት ጊዜ በጣም ተማረህ ነበር። አዎ እንደዛ ነበር። እሺ አንቺስ እንዴት ነሽ? ውይ ምን ሆናለሁ ብለህ ነው? ያው ደህና ነኝ። ውይ ምን ሆናለሁ ብለህ ነው? ያው ደህና ነኝ። ከፍርሃት ጋር ተለያያችሁ አይደል? በጣም ያሳዝናል። ጥሩ ሰው ነበር። በእርግጥ አዎ ጥሩ ሰው ነበር፣ ግን እኔም በጣም እያስከፋኝ ነበር። እሱ እንኳን መፋታት አልፈለገም ነበር። ለማንኛውም አሁን ያ ሁሉ ነገር አልፏል። አሁን ላይ ነው ማተኮር ያለብን አይመስልህም? ምንም ቢሆን ጥሩ ነበር። አሁን አንተ ስለ ፕሮጀክቱ ከነገርከኝ በኋላ በጣም ብዙ ጥናቶችን አድርጌ ነው የመጣሁት። አውሮፓና አሜሪካ ውስጥ በጣም ብዙ የትምህርትና የባህል ማዕከሎች አሉ። ብዙ ልምድም አላቸው። ብዙዎቹን መምረጥ እንችላለን እና ከፈለግ አብረን ልናያቸው እንችላለን። አቤት ልጄ፣ ምን ነው ችግር አለ እንዴ? እንቅልፌ መጥቷል፣ ልተኛ ነው። መጥተህ መጽሐፍ ልታነብልኝ ትችላለህ? ይኸው እኔ አሁን ስራ አለብኝ። እህት ባህርን ጠይቂያት። እራስ አንብብልኝ ባህር። አቤት። ዴኒዝ እንቅልፏ መጥቷል። ተረት ተረት መስማት ትፈልጋለች። ተረት አንብቢላት። እሺ በይኔ ዴኒዝ ውዴ። በጣም ደስ ትላለች። አዎ ዴኒዝ ደግሞ በጣም ነው የምትወዳት። እኔ እኮ ስለ ዴኒዝ ነበር ሳውራ የነበረው። አዎ አዎ ዴኒዝ ጥሩ እየሆነች ነው። በጣም ለውጥ አላት። እንደዛ ከሆነ ስለተገናኘን ጽዋችን እናንሳ። እንዲሁም ለደረሰው ልደቴ። ልደትሽ ነው እንዴ? የእውነት ዛሬ ማታ ልደቴን አስመልክቶ ዝግጅት አለ። ለምን አትመጣም? ብትመጣው በጣም ደስ ይለኛል። ምንም እርግጠኛ አይደለሁም። ቀደም ብለሽ ብትነግሪኝ ደስ ይለኝ ነበር። ውይ ባክና። ግን ምን መሰለሽ ዴኒዝ ከሌለው ደስ አይላትም። ዴኒዝም ብትመጣ ደስ ይለኛል። ብዙ ልጆች ስላሉ ከእነሱ ጋር አሪፍ ጊዜ ታሳልፋለች። ሌላ የምትፈልገው ነገር አለ አለቃ? እባክህ ናዝሊ፣ ለሱሌይማን ዛሬ የፊሊዝ የልደት ድግስ አለብኝ በይው። ዴኒዝም አብራኝ ትሄዳለች። ለባህሪ ንገራል። እሺ አለቃ። አመሰግናለሁ፣ በጣም ደስ ብሎኛል። ይሄንን ነገር ድጋሚ እንየው እንዴ? ይሻላል። ፒኒኪዮ ለጄፔቶ ቃል የገባለትን ረስቶታል። ትምህርት ቤት መሄድ አቁሟል። ዴኒዝ እያዳመጥሽኝ አይደለም እንዴ? በጣም ይቅርታ፣ ስለሆነ በጣም አስፈላጊ ነገር እያሰብኩ ነበር። ምን እንደሆነ ከኔ ጋር መካፈል ትፈልጊያለሽ? ምናልባት አብረን ልናስበው እንችላለን። እኔ እንጃ አላውቅም። ግድ የለም እንሞክር። እሺ እንግዲህ። እያዳመጥኩሽ ነው። እህቴ ባር፣ አንድ ሰው ስንት ጊዜ ማግባት ይችላል? ግን አንድ ሰው በአንዴ ከአንድ ሰው ጋር ብቻ ነው ትዳር መመስረት የሚችለው። ግን በተለያየ ጊዜ ትዳር ላይ ካልሆነ የፈለገውን ያህል ማግባት የሚችል ይመስለኛል። አንቺ አግብተሽ ታውቂያለሽ? አይ። አባቴ ድጋሚ ያገባል እንዴ? እሱ ግን የአባትሽ ውሳኔ ነው፣ እኔ አላውቅም።
ለምንድን ነው ይሄን ሁሉ ጥያቄዎች የምትጠይቂኝ? አይተሻል የሩስ ሲቲዮኛ ቢመታለች? ፊሊዝ ነው? አዎ፣ ስጠረጥር ግን ልታገባው ትፈልጋለች። ለምንድን ነው እንደዛ ያሰብሽው? እንዳየሽው አባቴን እያየችው ነው። እና ያ ማለት እኮ አባትሽን ማግባት ትፈልጋለች ማለት አይደለም? አዎ እንደዛ ነው። አባትሽ ግን እንደዛ አይነት ሐሳብ ያለው አይመስለኝም። ግን አባቴ ልታታልለው ትችላለች። እኔ ግን አባትሽ እንዲህ በቀላሉ ሊታለል የሚችል ሰው ነው ብዬ አላስብም። እኔ ግን አሁንም ቢሆን በጥንቃቄ ከታተላታለሁ። እቺ ሴትዮ አልወደድኳትም። ክፍት ነው። እንዳረበሽኳችሁ ተስፋ አደርጋለሁ። ዜና ይዤላችሁ መጥቻለሁ። አቶ ሶነር የወይዘሮ ፊሊዝ ልደት ለዛሬ ማታ ይገኛል። እንርበስ ነው ይመርብን። በእኔ እስቲ እንሂድ። ነይ ወይዘሮ ጀሚሌ። ሰላም። ሰላም። ትላንትና ማታ ከእናንተ ጋር ከተለያየን በኋላ ኡስማን እኔ ጋር መጥቶ ነበር። ምን አለ? የተናገረው ነገር አለ? እንዴት ከሰውየው ጋር እንደምትደባበስ ማየት ነው። አያይ ተመልከች፣ ይመስለኛል የሆነ ነገርም አለ። አስተያየታቸው ያስታውቃል። እኔን ካመሰገነኝ በኋላ ነው ሄደው እና ለእኔ ምንም ያለኝ ነገር የለም። ግን ደህና ይመስል ነበረ። በፈለክበት ሰዓት እኔ ጋር መነጋገር እንችላለን ብዬ ነገር ነው። አንተን በጣም ይወዳል። ምናልባት ሊመጣ ይችላል። ከመጣ አንተ ልትመክረው ትችላለህ። ምናልባት አንተ ሊሰማህ ይችላል። ይህን ልነግርሽ ነበር የመጣሁት። አመሰግናለሁ፣ ጥሩ አድርገሃል። እንገናኛለን። ይሄው ያዘዛችሁት እቃ። ሂዱ ሂዱ። ሁሴን ድሩ። እሺ ጽፌዋለሁ። እሺ መልካም ቀን። እንዴት ነህ? ደህና ነኝ። ለመሆኑ እስካሁን የት ነበርሽ? ውይ አየት አየት አድርጌ መረጃ ሰብሰብ አደረግኩ። የሚጠቅመኝም በሪፖርት መልክ ይዤ። ምን ማለት ነው? አሁን ደግሞ ሰላይ ሆንሽ ማለት ነው? ነሪማን ደግሞ ቀላል ሰላይ እንዳልመስል ከማል። ጀሚሌ ምን ስታደርግ እንደከረመች ደረስኩበት። ቤቱን ያከራየችው የአሪፍ የሚባለውን ሰውዬ ታውቀዋለህ? ሁሉም ሰው ስለ ፍቅራቸው ነው እያወራ። የማይመስል ነገር አታውሪ ጀሚሌ። እንደዚህ አይነት ነገር አታደርግም። ውይ ከማል፣ አላወቃትም እንጂ የበግ ጸጉር የለበሰች ተኩላ ናት። አንቺን የከሄድኩ በኋላ እንዴት ሆናችሁ? ማስታወሻ ላይ ቀጠሮን ቀን ጽፌዋለሁ። ሁለት ሰዎች ዳር ላይ ስላለው ቤት ደውለው ነበር። አንቺ ልጅ፣ እኔ የማወራው እሱን አይደለም ደነዝ፣ ሌላኛውን ማለቴ ነው። ኤቦ ጋር ማለቴ ነው። እሱ ነው እንዴ? ደህና ነው ውዴ? ምንድን ነው እዚህ ተቀምጬ ድጋሜ በሚስጥር እያወራችሁ ነው? ሹክሹክታ ሐሜት። ምንም አይደለም ከማል፣ ምንም አይደል። ለስራ ወደ አቶ ኢክረም ቤት ልሄድ ነው። የምትልኩኝ ነገር አለ? አይ ጥሩ አድርገሃል። ከዚህ ሌላ ምን እልሃለሁ ሙሽራ? ለምን? ምንም አይደለም ማሬ። እናቴን አትስማት፣ ቀልዷ ነው። እሺ ደህና ዋሉ። መቼም እነዚህ ማሳያዎች የሆነ ፍንጭ ሰጥተውሃል። እርዳታ የምናገኝ ይመስለኛል። የማውቃቸው መሐንዲሶች አሉ። ከአንዳቸው ጋር ስምምነት መፍጠር እንችላለን። የሆነ ሰው ለዚህ እንዲሰራ ማድረግ በጣም ደስ ይላል። ትልቅ ነገር ነው ፊሊዝ። እውነት በጣም ነው። ምንም አይደል፣ ሁሌም ታዛዥ ነኝ። በጣም ይቅርታ አቶ ሶነር፣ ለዛሬ ማታ ትእዛዞች ይኖረዋል? አይ ማታ ላይ የወይዘሮ ፊሊዝን ልደት መገኘት አለብን። ለባህር ነግሬያታለሁ፣ ዴኒዝም ትመጣለች። እኔም ነግሬያታለሁ፣ ሰምታኛለች። ዴኒዝ አምሮባት እንድትሄድ እያዘጋጀቻት ቆንጆ ሆኖ ሊመጡ ነው። መተናል። ነይ። ውይ ነይ እስኪ እንየው። እንዴ በጣም ያምራል። ይህን ቀሚስ ለልደት አደርገዋለሁ። ኧረ እባክሽ፣ አንቺ ማን ይከለክልሻል? በጣም አምሮብሻል ማሪ። ዝግጅቱ ላይ እንዳንቺ የሚያምርበት ሰው እንደሌለ እርግጠኛ ነኝ። ስታያቸው ታረጋግጫለሽ። ግን ባህርም ቆንጆ ነች። እህት ባህርም ትመጣለች እንዴ? አዎ ትመጣለች፣ እሷም ለብሳለች። ዴኒዝ ውዴ፣ እኔ መምጣት ምችል አይመስለኝም። ምን ችግር አለው? አብረን ለመሄድ ነው የተዘጋጀ ነው። አብረሽ መሄድ እችላለሁ እኮ የእኔ ውድ፣ ግን ድግሱ ጋር አብረሽ መግባት አልችልም። አይ ዴኒዝ ውዴ፣ እህት ባህር መምጣት ፈልጋ ከሆነ ለልደት የሚሆን ቆንጆ ነገር ለብሳ ትመጣ ነበር፣ ልክ እንደ አንቺ እንደለበሹ። በዝም ብሎ ልብስ ዝግጅቱ ላይ መሳተፍ አይቻልም። ግን እኮ ይሄ ቆንጆ የሆነው ልብሷ ነው። እውነትሽን ነው? ውይ ይቅርታ አልመሰለኝም ነበር። እኔ ግን ባህርና ዴኒዝ እንዲመጡ ፈልጋለሁ ፊሊዝ።
አብሯት የሆነ ሰው እንዳለ አላወኩም ነበር። በእርግጥ የሆነ ሰው ዴኒዝ መንከባከብ አለበት አይደል? እሺ ትምጣ፣ ግን የሆነ ቆንጆ ነገር መልበስ አለባት። እንሄድ አይደል? እንሄድ። ሱሌማን ከወይዘሮ ፊሊስ ጋር ልሄድ ነው። የምናደርጋቸው ነገሮች አሉ። ስለሚመሽ አልመለስም። ድግሱ ላይ እንገናኝ። እሺ አቶ ሱነር። ልጄና ባህርን አምጣቸው። የፈለከውን ማድረግ ትችላለህ ሱሌማን። ያልኩ ገባ? ሙሉ ስልጣን አለ። አዎ ገብቶኛል አቶ ሱነር፣ ስልጣን ሰጥተኸኛል። ሙሉ ስልጣን። ሁለት መኪናዎች አሉ፣ በእኔ መሄድ እንችላለን። ተስማማ? እሺ ችግር የለውም። እንዴት የምታናድር ሴት ናት! በፈጣሪ አቶ ሶነር እዚህ ባይኖር ኖሮ ምን እንደማደርጋት አሳይህ ነበር። ሰላም። እንኳን ደህና መጣችሁ። ድንገት ነው የመጣ ነው። አይዞ አባዬ። ለምንድን ነው እንደምትመጣ አስቀድማችሁ አልነገራችሁኝ? ያው መጣን አይደለ? በይ ወደ ውስጥ እንግባ። ልጅ ደህና ነው አባዬ? በልና አይዞህ፣ አይዞህ፣ አይዞህ። እሺ እሺ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁን። አይካ አባትሽን እናስተኛው። እናመሰግናለን። አባዬ ደህና ነህ? እንዴት ሆናለሁ? ምንም ደህና አይደለሁም በጭራሽ። አይዞ ይሻልሃል አባዬ፣ ታያለህ። እዚህ ሆስፒታል እናስገባዋለን። ካይቫሊክ ነው ያዘዋወሩን። ነገ አስተላልፈው የሚጨርሱ ይሆናል። ምናልባት የሚቀጥለው ቀን ሆስፒታል እንደሚገባ ተስፋ አደርጋለሁ። ሚታት ቆይ፣ የት ነው ያለው? የት ነው ያለው? መምጣት አለበት፣ በጣም ነፍቆኛል። እውነት ግን ሚታት የት ነው ያለው? ወደ ኢዝሚር አንድ ጓደኛው ጋር ሄዶ ነው። ጥቂት ቀናት እዛ ይቆይና ከዛ ይመለሳል። ደውይለትና እንዲመጣ አድርጊው። አባቱ እዚህ እንዳለና ሊያገኘው እንደሚፈልግ ንገሪው። ቆይ ዝሚር ነው ማለት ምን ማለት ነው? አባቱ እዚህ ነው ያለው፣ መምጣት አለበት። ሚታት እንደዚህ ነው ታውቂው የለ? ያው እዚህ የለም። ስለ እኛ እንዳይሰጋ ጓደኞቹ እኛ እንዲያዩን ነገራቸው። ስለዚህ አሁን ስለ እኛ አያስብም። ለማንኛውም ለአባትሽ አልጋ ላዘገጃጅለት። ምንድን ነው የሚሆነው? ምንድን ነው የምናደርገው? ተረጋጊ፣ መንገድ እናገኛለን። አባዬ። ልጄ። እሺ ኦማር፣ በል ወደ አልጋ እንውሰድ። በቃ አይዞ፣ በርታ በርታ፣ እንሂድ። ና ና፣ አይዞ። ምን ተፈጠረ? አይ እዚሁ ብሆን ነው የሚሻለኝ። እሺ እሺ በቃ ተጨማሪ ትራስ ላምጣልህ። ከእናንተ ጋር በኋላ እንነጋገራለን። ዛሬ በደንብ ነው የምንዝናናው አይደል? እኔ ሱነር ነገ ገብቷል። ከዚህ ማንም እንዳይሄድ እሺ። ምሽቱ ልዩ ነው የሚሆነው። ውይ ሴቶች በጣም ነው የምታምሩ። በጣም አምሮብሻል አንቺ። ወይኔ እንዴት ነው የምታምሩ የኔ ቆንጆ። ደግሞ ሁለታችሁም አምሮባችኋል። እሺ እና ደግሞ ሱነር እንዴት አገኘሃቸው? ሱነር ቆንጆ ናቸው አይደል? እስቲ ይኸው መጥቻለሁ። እንኳን ደህና መጣሽ የእኔ ቆንጆ። እንዴት ነው የምታምሪው? ቆንጆ ነች። ባህር የት አለች? መጣለች። ውጭ መሆን ፈልጋል። ለምን? እዚህ የተጠራችሁ ለስራ እንጂ እንደ እንግድነት ለመዝናናት አልመሰላት።
ስትመጣ እዚህ መጠበቅ ትችላለች። ውጭ ሆና ከመጠበቅ እዚህ ሆነ ቦታ ትቀመጣለች። አሁን መደነስ እንችላለን። መጀመሪያ ከኔ ጋር እባክሽ እንኪያጅልኝ። ይኸውልሽ ዳንስ በደንስ ያስተማረችኝ እህቴ ባህር ነች። ፑፍ በማግኘቴ በጣም ደስ ብሎኛል። ይኸውልህ ሶነር፣ አሁን ግን ከልጅህ ጋር እንድትደንስ አልፈቅድልህም፣ ምክንያቱም አሁን ከኔ ጋር ነው የምትደንሰው። እሺ እንችላለን። መጣሁ አንዴ። እውነት ነው። በጣም በጣም ለየት ብለሻል። ልብሱ በጣም ነው ያማረብሽ። ሱሌማንና ዴኒዝ ይህንን ልብስ ስጦታ ሰጥተውኝ ነው። እንደዛ ነው። ስለዚህ አቶ ሱነር የሰጠኝ ስልጣን የተጠቀምኩት ይሁን። በደንብ እንደምትጠቀመው እርግጠኛ ነበርኩ ሱሌማን። ሰላም። እንኳን ደህና መጣሽ ማሪ። እንኳን ደህና ቆይሽኝ ማሪ። አንድ ይቅርታ ካደረጋችሁልኝ ሄጄ እንግዶችን ላስተናግድ። እሺ እባክሽ ከኔ ጋር መደነስ ትችያለሽ? በጣም ደስ ይለኛል። እንዲያውም እኔ ነኝ በጣም ደስ የሚለኝ።
እዛ መታጠፊያው ጋር ሆናችሁ ልጠብቁት እሺ እሺ እዚህ ጠራሽ ምን ተፈጠረ? ወላጆችሽ ስለምን እንደምናወራ መስማት የለባቸው። በደንብ አዳምጪኝ። ለሚታት ወላጆችሽ እንደመጥሉት ነግሪያቸው። አባትሽ ቀዶ ጥገና ህክምና እንደሚያደርግም ልትነግሪያቸው። ማወቅ የለበትም እሺ? አባቴ መጥፎ ሁኔታ ውስጥ ነው። የቀዶ ጥገና ህክምናው ሳይሳካ ቢሞትስ? ሁልጊዜ ስለሚታት ነው የሚጠይቀው። እሱን ሳያገኝ ቢሞትስ? አይሆንም። እናቴ ዝም ብላ ስለሚታት ነው የምጠይቀው። መቼ መጠየቋ እንደምታቆም አላውቅም። እስከሚያስፈልገው ጊዜ ድረስ እንዳሁኑ ትቻለሽ። ምክንያቱም ሚታት ስለአባቱ ሁኔታ ካወቀ ለማግኘት በርግጠኝነት ይመለሳል። ከዛ ደግሞ የሚታት ህይወት አደጋ ውስጥ ይገባል። የምልሽ ገባሽ? የነገርኩሽን በጭራሽ እንዳትረሺ። በቃ መለሳለሁ። ያለው ታዲያ? ስለዚህ ላንተ ልንገርህና ስታገኘው ለሚታት ትነግረዋለህ? በጣም አስቸኳይ ነው። የግድ መንገር አለብህ እሺ? ምክንያቱም አባቴ ከኤቬሊክ መጥቷል። በጣም ታሟል። ነገ ነው ቀዶ ጥገናው። ለሚታት ባስቸኳይ ንገረው እሺ? አዎ እርግጠኛ ነኝ። አይካባላለሁ። የሚታት ታናሽ እህት ነኝ። እሺ ነግሬዋለሁ። አመሰግናለሁ። ምንም አይደል። ሀያ ሶስት አመቴ ነው። ሰውሽ እኮ 23 አመት የሆነሽ አትመስይም እኮ። መልካም ልደት። መልካም ጊዜ። መልካም ምሽት። ደብሩሻል እንዴ እኔ ልጅ? ዴኒ ዙዴ፣ የልደቴን ኬክ መቅረስ ትፈልጊያለሽ? አይ አልበላም። እንቅልፍሽ መጣ እንዴ ማሪ? እንደዛ ከሆነኛ እንሂድ በቃ። እመቤት ዴኒዝና እኔ ወደ ቤት መሄድ እንችላለን አይደል? እንዴ እመቤት ዴኒዝ? አጎቴ ስሌማን፣ አብረን መሄድ እንችላለን። ግን ዴኒዝን ማን ያስተኛታል? እኔና ወይዘሪት ናዝሊ ልናስተኛት እንችላለን። ለረዥም ጊዜ እንደዛ ነበር የምናደርገው። እሺ እንደዛ ከሆነ ባህርና እኔ አብረን መምጣት እንችላለን። እናንተ መሄድ ትችላላችሁ። ወይዘሪት ፍሊዝ፣ መልካም 23ኛ ልደትሽን ተመኝቼ ልሻለሁ። መልካም ምሽት። አመሰግናለሁ። ይቅርታ ካደረጋችሁልኝ ኬኩ ልቅመሰው። በደን ዝንጭፈው በቃ የሚጠጣ ነገር ላምጣ። ኬክ ትፈልጊያለሽ? ሄጄ ማምጣት እችላለሁ። አይ አልፈልግም፣ አመሰግናለሁ። እሺ መጠጥስ? መጠጥም ከፈለግሽ ሄጄ ማምጣት እችላለሁ። አይ አልፈልግም፣ አመሰግናለሁ። እሺ መደነስ እንችላለን የኔ መቤት? አይ ምክንያቱም ለእሱ አብረን እንደንሳለን ብዬ ቃል ገብቻለሁ። አሁን ከእኔ ጋር ልትደንስ ቃል ገብታለች። በጣም ይቅርታ። እሺ እሺ መደነስ እንችላለን። እሺ ግን ያስፈራል።
እሺ እንዴ በጣም ይገርም ነገር ነው እሱ ያጠፋ አ በጣም ነው የሚገርመው እንደሱ አስቀምጥ ይችላል ምን ማረግ ይችላል ታዲያ ቀደም ይሰራሁን አይቻለሁ በጣም ደስ ይላል ወይዘሮ ጀሚሌ ቀይ ክር ሊያልቅብን ነው ተጨማሪ ደዘዝ ጥሩ ሌላ የሚያስፈልግ ነገር ካለ አንድ ላይ ዘሽ አንድ ላይ ብታዘዝ ይሻላል እሺ እጅ አረጋግጣለሁ ትላንትና ማታ ከእናንተ ጋር ከተለያየን በኋላ ዑስማን እኔ ጋር መጥቶ ነበር እኔን ካመሰገነኝ በኋላ ነው ሄደው እና ለኔ ምንም ያለኝ ነገር የለም ምንም ሙዚቃ አለ ጨዋታ አለ በጣም አሪፍ ቻ ያለ ሌላ ምን ያስፈልጋል የወንድም አሪፍ ቤት ለመዝናናት በጣም አሪፍ ነው የሥራ ሰዓት አልቋል ወይዘሮ ጀሚል እሺ በቃ ሂዱ የሥራ ሰዓት አልቋል ሁላችሁም ወደ ቤታችሁ መሄድ ትችላላችሁ ደህና አደሩ ሄሎ እማዬ እዚህ ትንሽ ቆያለሁ እሺ እንዳታስቢ ነው የደወልኩት እሺ ትላንትና ማታ ዑስማን አቶ አሪፍ ቤት መጥቶ ነበር ምናልባትም ዛሬም ሊመጣ ይችላል እጠብቀዋለሁ እሺ አታስቢ እማዬ ይቅርታ ካደረክልኝ አንድ ጊዜ ላናገር እችላለሁ? እሺ ይቻላል። አንድ ጓደኛዬ ሊተዋወቅ ይፈልጋል። ወደ ሱጣረብዛን ይሄድ? እሺ እንችላለን። አልቆይም እመለሳለሁ። እሺ ጠብቀሃል? አይ እንደሱ አይሆንም። አንቺም መምጣት አለብሽ። እኔም? አዎ ነይ። በጣም አሪፍ ነው። ሰላም። አቶ አዚዝን ላስተዋውቅ ይፈልጋለሁ። በጨርቃ ጨርቅ ምርት ውስጥ ታላቅ ከሚባሉ አምራችና አላኪ ውስጥ አንዱ ነው። ትንሽ እንኳን ንግድ ውስጥ ያለ ሰው አዚዝን በደንብ አድርጎ ያውቀዋል። ስላወኩ ደስ ብሎኛል። እኔም ደስ ብሎኛል አቶ ሶነር። ሰላም የኔም ቤት። ሰላም። ባህር ያው በቃ ለአቶ ሶነር ነው የምትሰራው? እውነት ለመናገር አተኩሬ ያየውሽ ነበር ወይዘሪት ባህር። ነበር? ለምን? ከዚህ በፊት ማውቅሽ መስለኛል። እንጃ አላውቅም። ምናልባት ከዚህ በፊት ተዋውቀን ይሆናል። እኔ እንኳን ላስታውስ አልቻልኩም። ሌላ ሰው መስዬ ሊሆን ይችላል። አይ እኔ እንኳን ማስታውስ ላይ ጎበዝ ነኝ። ብዙ ጊዜ አስታውሳለሁ። ግን እንዳልሽው ምናልባት ሌላ ሰው መስለሽኝ ይሆናል። ስለዚህ እባክሽ ይቅርታ አድርጊልኝ። ምንም ማለት አይደለም። ምንድን ነው የምትሰራው አቶ ሶና? ስራ እንዴት እየሆነልህ ነው? ብዙ አትታየም። እዚህ አካባቢ ረጅም ጊዜ ጠፍተሃል። አሁን ለጥቂት ዓመታት ከአገር ውጭ ነበር። እኔም እንዳንተ ወጣ ብል ደስ ይለኛል። እውነቴን ነው። ለትንሽ ጊዜ ወጣ ማለቱ ሊጠቅመኝ ይችላል። ነቃም ያደርጋል አይደለም እንዴ? አዎ በጣም ጥሩ ሐሳብ ነው። አስተውስኩ ኤክስፖርት የሚደረጉ ተርፈ ምርቶችን ለዓለም አቀፍ ገበያ ለማቀርብ ቅስቀሳ ላይ ነን። የህፃ ልጅ ፊልም ገጸ ባህሪ መስለው የለበሱ ሰዎች ናቸው የሚሸጡት። የማስታወቂያ ኩባንያ የሰራው ማስታወቂያ ላይ ሁለት ሰራተኞች ይሰሩ እንደነበር አስተውሳለሁ። አንድ ዶሮና አንድ ጥንቸል። እርግጠኛ ነኝ አንቺ ጥንቸሏ ነበርሽ አይደል? ለማስተውስ ግራ የተጋባውት አልዋሽሽም። አንቺ ደግሞ እጅግ በጣም ስለተቀየርሽብኝ ነው። ቀልድህን መሆኑ ነው? አይ ቀልድ አይደለም አቶ አዚዝ፣ ልክ ነበር። አዎ እንደዚህ አይነት ስራ ሰርቻውቃለሁ። አንዴ ዶሮ፣ አንዴ ዝሆን፣ አንዴ ደግሞ እንቁራሪቶኛውቃለሁ። ባህር፣ የእውነት ግን እንደዚህ አይነት ስራ አልሰራሽም አይደል? አዎ ሰርቻለሁ። ቢያስፈልገኝ ደግሞ ድጋሚ ሰራዋለሁ።
በእርግጥ እንደውም አንዴ ከኬክ ውስጥ የሚወጣ ሰው ሆኜ ተቀጥሬ አውቃለሁ። ዛሬ የ23 ዓመት ሻማ ከለኮስሽበት የ35 ዓመት የልደት ኬክ ውስጥ ለውጥ አችል ነበር። ጋባሽ አይደል? ስራ ይሄ ነው። እሺ፣ እንደዛ ለማለት ፈልጌ አልነበረም። አልተግባባ መሰለኝ። መሄድ ትችላለህ። የሆኑ አካባጆች አካባጅ ሀብታም ረሃብ ምን እንደሆነ መቼም አይገባቸውም። ስራ ማጣትም አያውቁም። ስራ ራሱ ምን እንደሆነ አያውቁም። ከዛ ደግሞ ደረ ነበርሽ አይጥ ነበርሽ ይላሉ። እንደ ሰው ልብስ ለብሳችሁ ብትታዩም የሰው ስብዕና ግን የላችሁም። ሀብታሞች ተንኮለኞች ናችሁ። ሀብታሞች ተንኮለኞች። ግን እንደዛ ማለት እኔም ነኝ። እኔም እኮ ሀብታም ነኝ። እሺ፣ ግን በቃ ከፈለግ ከአንተ የልደት ኬክ ውስጥ እወጣለሁ። ደስ ይለኛል። ሀብታሞች ተንኮለኞች። ለምንድን ነው የምትስቀው? ለምንድን ነው የምትስቅብኝ? ለምንድን ነው የምትስቅብኝ? ምክንያቱም በጣም አምሮብሻል። ምን ላድርግ ታዲያ? ቆንጆ። እሺ፣ ደህና ነኝ። እሺ፣ እሺ፣ ችግር የለም፣ አታስብ። እሺ፣ ግን ይቅርታ አድርግልኝና እኔ አሁን መሄድ እፈልጋለሁ። እሺ፣ እንሂድ። አንተ በእኔ ምክንያት ምሽት መበላሸት የለበትም። በራሴ መሄድ እችላለሁ። ትችያለሽ? አዎ። እሺ፣ ታዲያ ሂጃ። ልቤ ተሰብሯል። ኦ አምላኬ፣ ሕይወት አሁን ደግሞ ከዋክብት ላይ ናት። አትሳቅብኝ፣ አትሳቅብኝ። ተው፣ የሆንኩ ሰካራም አታስመስለኝ። እኔ አልሰከርኩም። በቃ በቃ፣ ልቀቀኝ፣ ልቀቀኝ፣ ልቀቀኝ። አይዞሽ፣ እስኪ ለሁለት ደቂቃ ማሰብ አቆሚ። አንድ የኔም ልተንፍስ። እስቲ ራስን ተመልከተው። በራስ ማፈር አለብህ። ፊቴ እኮ እንደ ባህር ዛፍ እየተወዛወዝክብኝ ነው። ቆይ ግን ለምንድን ነው የምትጠጣው? ወዛወዝብኝ። ቀጥ ብለህ ቁም። አዎ ቀጥ ብለህ ቁም። አዎ ጎበዝ። ቆይ ቆይ፣ አንዴ ጠብቂ፣ እመለሳለሁ። አዚዝ፣ ሰራተኛዬን በጣም ደስ በሚል ሁኔታ ነው ያናገርካት። ስሜቷን ነው የጎዳኸው። ማለቴ ሰራተኛን እንደዛ ዝቅ ማድረግ ልክ አይደለም። እኔንም ያሳዝነኛል። ድጋሚ እንደዚህ አይነት ነገር እንዳታደርግ። ነግሬሃለሁ፣ እንዳትደግመው። የት ነው ያለኸው? የት የሆነ ለየት ያሉ ድምፆች ሰምቼ ነበር። ደህና ነህ አይደል? የወደክ መስሎኝ ነበር። አልወደኩም። ቆይ ይቅርታ። ነይ። አንተ እኮ ሰክረሃል። እንዴት ነው እኔ የምትሸከመኝ? ና እኔ ልሸከምህ፣ አውርደኝ። ልቤ ነው የሰከረው፣ ወደ ሰማይ ያረገው። ካቻፓ ላደረግኩበት የሚትቦል ሻጩ ነው ከአድና የመጣው። አደጋ አደጋ ነበር። ነግሬሃለሁ፣ ዶሮ ነበር። በሙሉ የዶሮ ጥፋት ነው። ፊሊዝ ቅጠሉ አረንጓዴ ነው። እሺ እሺ፣ ቅጠሉ ወደ ሻይነት ይቀየራል። ውይ ደስተኛ መሆን እንዴት ደስ ይላል! ትክክል ነሽ።
ደህና ደሪ። ደህና ደርልኝ። Düşürdün aşkın narına, düşürdün aşkın narına, karıştırdın küle beni, atın yolun kenarına. Yar geçtikçe göre beni, atın yolun kenarına, atın yolun kenarına. Yar geçtikçe göre beni, yar geçtikçe göre beni. Selam. Selam. Na. እዚህ ለምን እንደመጣው ታውቃለህ እንዴ? ለምን ነው የመጣው? የሆነ ነገር ልጠይቅ ነው የመጣሁት። ጠይቀኛ ታዲያ። ከድሮ ጀምሮ መሳሪያው ጥሩ አይደለም። መግደል ጥሩ አማራጭ አይደለም ትለኝ ነበር። እንደዛ ነበር የምትመክረኝ። ላይዲንም እንደዛ ትለው ነበር። ግን እኔ ልክ ነኝ ብዬ ነበር የማስበው። ግን ካይዲን ሞት በኋላ ወንድሜ አስተሳሰቤ ተቀይሯል። ግን አሁን ምን እያሰብኩ እንደሆነ ታውቃለህ? ምን? መሳሪያ ተጠቅማለሁ እንዴ? አንተም ሰው ገለሃል? አዎ አንተን ለማዳን። ልዩነቱ ምንድነው እንዴ? ያው አንተም ሰው ገለሃል። ሁለት ሰዎች። ጥሩ ይሁን። ቆይ ለምንድነው ሄደ ያላነገርካቸው? ለምንድነው ሲያደርጉት የነበረው ነገር ልክ እንዳልሆነ ያልነገርካቸው? ለምንድነው እንደዚህ አታደርጉ ብለ ለልጆቹም ያልነገርካቸው? መነጋገር ሰው አይ ባህሪ ነው። መነጋገር የሚችለው የሰው ልጅ ከሰው ልጅ ጋር ነው። እዛ ነጥብ ላይ ግን ሁላችንም እንሰሶች ነን። የሰው ዘሮች አንነበርንም። እንዴት መነጋገርና በዋሻ ውስጥ መኖር ወዳልቻልንበት ወደ ጥንታዊ ማንነታችን እንመለሳለን? በወቅቱ ስለ አንድ ነገር ብቻ ነው የምናስበው፣ እሱም ስለ መትረፍ ነው። እዛ ደረጃ ላይ ከሆነ ያለን የምንነጋገራቸው ቃላቶች ዋጋ የላቸውም። ያሳዝናል፣ ግን ንግግር ምንም ዋጋ የሌለበት ጊዜ ላይ ደርሰናል። ነው እንዴ? አዎ። እንደዛ ከሆነ እኔ ያደረኩትን ማድረግ አለብህ ከተስማማ። ምንድን ነው የማደርገው? ትሄድና ሚታትን ትገለዋለህ። ከዛ የምትወዳቸውን ሰዎች በሙሉ ታጣለህ። ጊታር መጫወት ትለምዳለህ። በብረትና በውሃ ቱቦች ሽጉጥ መስራት ትማራለህ። በጣም ከባድ ድብርት ውስጥ ትገባለህ። በጣም ብዙ አይነት ስቃይ ታያለህ። ከዛ እኔ እድሜ ላይ ስትደርስ ራስን ታገኛለህ። በእንቅልፍ ፋንታ በሌሊት ሻይ እየጠጣ
ከራስ ጋር ትነጋገራለህ። ራስ ፍት የምታደርገውን ታጣለህ። እዚህ ዓለም ላይ ሁሉም ነገር ጥቅም እንደሌለ ይሰማሃል። እንዴት ነው ቪዲዮ ተመቻች? ከታች Subscribe የምትለዋን ሊንክ ከነደውላው በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ።